ከዚህ ቪዲዮ ማሳያችሁ ባለፈው አይተነውን ሪቪዥን ሃይፖቴሲስ ቴስቲንግ ዊዝ ዘ ቴስቲ ቴስት ኤንድ ዋን ዩቲሊቲ ቴስት ቱ ዩቲሊቲ ቴስት የሚለውን በሰፊው እናያለን። ስለዚህ በደንብ ተከታተሉ። ሀይ፣ እንዴት ናችሁ? ደህና ናችሁ? ቦጋለ ነኝ። ስለዚህ ተከታተሉ። ኬዙን እንደምታዩት ፋክተሪ ሀዝ ኤ ማሽን ዛት ዲስፔንስ 80 ሚሊሊትር ኦፍ ፍሉድ ኢን ቦትል አን ኤምፕሎይ ቢሊቭስ አት አቬሬጅ አማውንት ኦፍ ኖት 80 ሚሊሊትር ዩዚንግ 40 ሳምፕልስ። ስለዚህ አሁን ስቴት እናደርግ ለሃይፖቴሲስ ሃይፖቴሳይዝድ ቫሊዩ ሚን ቫሊዩ ምን ይላል? 80 ነው ይላል። አልተርኔቲቭ ወይም አልተርኔቲቭ ሃይፖቴሲስ ምን ይለው ደግሞ ኢት ሃዝ ኖት 80 ሚሊ ሊትር ይላል። ስለዚህ ሃይፖቴሲስ ቫሊዩ ኢዝ ኖት ዲፈረንት ፍሮም 80 ሚ ኖት ኢኳል ፍሮም 80 then there is a 95 confidence interval means a confidence level has been given. ስለዚህ እዚህ ጋ ዋን ቴል ቴስት ነው ሁለት ቱ ቴል ቴስት ነው ዋን ቴል ቴስት የሚለውን እዚህ ጋ አይዲንቲፋይ ማድረግ አለብን። ምክንያቱም እዚህ ጋ ቱ ቴል ነው የምንጠቀመው፣ ምክንያቱም ኖት ኢኳል ቱ ኤይቲ ይላል። ስለዚህ ኖት ኦልዌይዝ ኢኳል ቱ የሚለው ኖት ኢኳል ቱ የሚለውን ካያችሁት ቱ ቴል ቴስት ነው ማለት ነው። እዚህ ጋር ኢዲንቲፋይ ስታደርጉ ሚው ኢዝ ኖት ኢኳል ቱ 80% ይላል። ስለዚህ ቱ ቴል ነው። ስለዚህ እንደዚህ ግራፍ ካች አድርገን 95 ኮንፊደንስ ኢንተርቫል ስለሆነ ሲግኒፊካንት ሌቭል ሃዝ 0.95 ሶ ይቅርታ 0.95 ኮንፊደንስ ሌቭል ነው። ዘን ሲግኒፊካንት ሌቭል ሃዝ 0.05። ስለዚህ ወደ ሁለት ሲከፈሉ ይህን ይመስላል። ስለዚህ አልፋ ቫሊዩ ዚ ቫሊዩ ኦፍ 0.025 ኢዝ 1.96 አት ዘ ዚ ቴብል። ስለዚህ ዚ ክሪቲካል ይሄ ነው። ሪጀክሽን ሪጅን እንደዚህ አድርገ ማስቀመጥ እንችላለን። ስለዚህ እዚህ ጋር እዚህ ቫሊዩ ነው የምንጠቀመው። ምክንያቱም አንደኛ የፖፕሌሽን ቫሪያንስ አልተሰጠም፣ ሁለተኛ ደግሞ ኤን ስሞል ኤን ኢዝ ግሬተር ዛን 30 ሶ አት ዘ ታይም ዊ ዩዝ ዚ ሶ እንዲህ አድርገን ጊቭን ስናወጣለን። ጊቭን ካወጣን በኋላ ስለዚህ ዚ ኢኳል ቱ ኤክስ ባር ማይነስ ሃይፖቴሳይዝ ሚን ኦቨር ሳምፕል ስታንዳርድ ዲቪዥን ኦር ስታንዳርድ ኤረር ብለን እናወጣለን። ዘን ሰብስቲቲዩት ዛት ኤ ጊቨን ቫሊዩ ማይነስ 80 ኦቨር 5 ኦቨር አንደር ዘ ሩት ኦፍ 40 ይህን ካልኩሌት ስናደርግ ኔጌቲቭ ቱ ኦቨር አንደር ሩት ኦፍ 40 ሚነስ ዴት ዴሲማል 0.39528 የሚል ይመጣል። ዘን ስለዚህ ይህን ስናካፍል የመጨረሻ ሪዛልት ዚ አፕሮክስሜት ቱ 5.06 የሚል ዘን ዚስ ነምበር ዘን ዘ ሪጅን ኦፍ ዘ ሪጅን ኦፍ ሪጀክሽን ሪጅን። ስለዚህ ሪጀክሽን ሪጅን ነው ማለት ነው። ኔጌቲቭ 5.06 ማለት 1.96 በታች ነው ማለት ነው ኔጌቲቭ። ስለዚህ አት ዘ ታይም ዊ ሪጃክት ናል ሃይፖቴሲስ ኢኳል ቱ 80 የሚለውን ሪጀክትን ልናደርግ እንገደዳለን ማለት ነው። አንተ 95 ኮንፊደንስ ሌቭል ዊ ሃቭ ሪጃክት
ना हाई पतासिस बलन नो 80 मिलीलीटर बलन कंक्रीट मार्ग इंचला लन माले थे नो सनेजी जी कैलकुलेटेड आज जी टाइम जी आवन जी का अब्सोल्यूट वैल्यू ऑफ जी कैलकुलेटेड इज ऑलवेज ग्रेटर दैन जी क्रिटिकल वैल्यू खावना we reject null hypothesis but absolute value of g value less than the critical corner do not reject the value it means not reject do not reject null hypothesis የሚለውን እንድትይዙልኝ ስለዚህ እዚህ ጋር absolute value ብታስገቡም at the positive region of rejection region ብለን ማየት እንችላለን ስለዚህ እዚህ ጋር ሌላኛው a company manufactures car batteries with one average lifespan of 2 or more years an engineer believes this value to be less using them samples he measures the average lifespan to be 1.8 years with a standard deviation of 0.51 a state the null hypothesis and alternative hypothesis b at the 95 confidence level is there enough evidence to discard or reject null hypothesis let ስለዚህ እዚህ ጋር null hypothesis hypothesis value greater or equal to ይላል because a lifespan to or more years ስለሚል ማለት alternative ምን ይላል no it is less than 2 ይላል ስለዚህ mu in less than 2 years ይላል ስለዚህ እዚህ ጋር what type of test we begin it ስለዚህ two tail or one tail it is one tail because mu less than 2 ስለሚል የትኛው ዋን ዳይሬክሽን ሆኖ ሌፍት ኦር ሌስ ሌስ ስለሚል ኢት ኢዝ ሌፍት ሌስ ከሆነ ሌፍት ብለን ግዴታ እንሄዳለን ማለት ነው ስለዚህ አሁን እዚህ ጋር ሌስ ዛን ቱ ስለሚል ዋን ቴል ቴስት ዛት ኢዝ ስፔሲፊካሊ ሌፍት ቴል ቴስት ብለን ሌት አስ ዘ ካች ግራፍ እንደዚህ ያደርገን ካች እናደርጋለን then the left region shade rejection regions or critical value regions confidence level is 95% let 99 ተሰጥቷል ይሄንን አልፋ 0.001 ላለ because 95% 99% confidence level ስለሆነ what type of statistical test ምንጠቀመው እዚህ ጋር ማነው z test or t test it is t test because ምክንያቱም አንደኛ n is less than 30% n is less than 90% n standard deviation is 0.15 ቅድም ተሳስቻለሁ it means standard deviation of population ከተሰጠ እና it means variance of population is known and n is greater than 30 ከሆነ ዝርቴ ስንጠቀማለን ነገር ግን n less than 30 ሆኖ standard deviation of population ከተሰጠ አሁንም ዝድ ነው የምንጠቀም ነገር ግን እዚህ ጋር n less than 30 እና standard deviation of ሳምፕል ከተሰጠ ወይም ፖፕሌሽን ያልተሰጠው ከሆነ እዚህ ጋር ቲ ቴስት ነው የምንጠቀም ስለዚህ አሁን እዚህ ጋር ክሪቲካል ቲ ቫሊው ኦር የግራፉ ስናስቀምጥ እዚህ ጋር ዲግሪ ኦፍ ፍሪደም ግዴታ ማወቅ አለብን እዚህ ቴብል ስለዚህ ማለት ይህንን ስለ ቲ ስናወራ ኤን ኢዝ ግራፍ የሚያሳየው አት ራይት ሪጅን ነው ዘን ከዚህ አይተን ወደ
ሌፍት መቀየር እንችላለን፣ ኔጌቲቭ ዳይሬክሽን ማድረግ እንችላለን። ስለዚህ ኤን ማይነስ ዋን ቴን ማይነስ ዋን ናይን ይመጣል። ዘን ናይን እናያለን። ዲግሪ ኦፍ ፍሪደም ቀጥታ አልፋ ቫሊ ይዙ ማቲ 0.01 ቀጥታ 0.01 ዋን ሳይድ ነው ሰጠው ማለት ነው፣ እዚህ ጋር ግራፉ ጋር። ነገር ግን እችን አልፋ ቫሊዩዌትን ኮረስፖንዲንግ ዋን እናያለን። ስለዚህ ቫሊዩ 2.8214 የሚል ፖዚቲቭ ነው ይሄ ቢኮዝ ቲ ቴብል ኦር ቲ ክሪቲካል ቫሊዩ ኢዝ ኦንሊ ፖዚቲቭ ዊዝ ኮረስፖንዲንግ ዲግሪ ኦፍ ፍሪደም። ስለዚህ ሌፍት ቴስት ስለሆነ ኔጌቲቭ እናደርጋለን እኛ ማለት ነው። ስለዚህ እዚህ ጋር ኔጌቲቭ 2.82 ብለን ማስቀመጥ ቫሊዩ ክሪቲካል ቫሊዩ ፋይናል ቫሊዩ ናት ማለት ነው። ስለዚህ ሌት ካልኩሌት ቫሊዩ እንፈልግ። ቲ ካልኩሌት ኢኳል ቱ ኤክስ ባር ማይነስ ሃይፖቴሳይዝድ ሚን ኦቨር ስታንደርድ ኤረር ኦር ኤስ ኦቨር አንድ ሩት ኦፍ ኤን 1.8 ሲቀነስ 2 ኦቨር አንድ ሩት ኦፍ 0.50 ኦቨር አንድ ሩት ኦፍ 10። ስለዚህ ይህን ካልኩሌት ስናደርግ 0.2 ኔጌቲቭ ማለት ነው። ሲኮን ሩት ኦፍ ግን ሲደርግ ይህ ደግሞ 0.047434 ይመጣል። ይህን ካልኩሌት ስናደርግ አፕሮክሲሜት ቱ ኔጌቲቭ 4.22 ይመጣል። ሶ ዚስ ነምበር ኢዝ አንደር ደ ሪጅን ኦፍ ፋውንድ ሼድድ ሪጅን። ሶ ዊ መስት ሪጀክት ናል ሃይፖቴሲስ ኢት ሚንስ አት 99% ኮንፊደንስ ሌብል ናል ሃይፖቴሲስ ኦር ሃዝ ኖት ኢት ሚንስ ናል ዊ ሹድ ሪጀክት ናል ሃይፖቴሲስ ኢት ሚንስ the battery with an average lifespan of 2 is not 2 or greater than 2 የሚለውን ኮንክሉድ ማድረግ እንችላለን ወይም ዲሲሽን ማሳረፍ እንችላለን ማለት ነው። ስለዚህ ይህን ይመስላል። ስለዚህ እንደዚህ አድርገን እናደርጋለን ማለት ነው።